እዚሁ ጠቅላይ ሚኒስትሩን ጋ እና የስራቱን ያለፈውን አንድ አመት ሂደት ስንገመግም የሚነሳው ጉዳይ አንዱ የግንቦት ሰባት ከውጭ ወደ ሀገር ውስጥ መምጣት አሁን ደግሞ ያለው የዜማ ፖለቲካ እንቅስቃሴ ነውና ምናልባት አንተ ማብራሪያ ድረገጽ ላይ በቅርቡ ማንስተው ነበር ከዚህ ፍትም ምናልባት አንስተሃቸዋል ዶክተር ብርሃኑ ነጋ በጣም ብልህ ፖለቲከኛ እንደሆኑ አርገት ገልጻቸዋልና ይሄ ማይዋጥላቸው ወገኖች ይኖራሉ ከምን አንጻር ነው ብልህነታቸው አይ ብልህ ፖለቲከኛ ብያሉ ስልጡን ፖለቲከኛ ብዬ ይሆናል ስልጡን ፖለቲከኛ ናቸው ብላለሽ አይ ማለት ብልህ የሚለው ምንድነው ሌላ እሺ ስልጡን ኤኒዌይስ እኔ ማለት የፈለኩት ምንድነው አሁን ኢትዮጵያ ውስጥ ባለው ሁኔታ በነገራችን ላይ ኢትዮጵያ ውስጥ ምንም አይነት መንቀሳቀስ አይቻል ነበር የፖለቲካ ፓርቲ እኔ አስተውሳለሁ ሰማይ ውስጥ ምርጫ ሳይደርስ የምርጫ ጊዜ ያለውን ጫናና ምንም ተውና ምርጫ ሳይደርስ ሰላማዊ ሰልፍ ለማዘጋጀት ወይ ለሌላ ነገር ፖስተር መለጠፋት ይችላል ፍላየር መበተናት ይችላልና ለሊት ሁሉ የለጠፍንበት ጊዜ አለ በየቦታው እየዞርን ለሊት ፖስተር የለጠፍንበት እስከ 4 ሰዓት እስከ 5 ሰዓት ቆይና ከዛ ፖሊስ ደግሞ ተመድቦ እንደገና የሚለጠፍበት ምናምን ጊዜ ነበር ማለት እስከዚህ ድረስ ምክንያቱም ቀን ከተለጠፍ ከተያዝክ ስትታሰራለህ በህጋዊ መንገድ የተደራጀ የፖለቲካ ድርጅት ሆኖ ማለት ነውና አሁን ያለው ሁኔታ በጣም ክፍት ነው እምትላቸው አሁን ለምሳሌ አብይን ግን የፖለቲካ ፓርቲዎች እሺ የዶክተር አብይን የለውጥ አመራር የተቀወሙ ያሉ ሰዎች ሚዲያዎች እዚህ አይደል ያሉት አሁን የትኛው ሚዲያ ብሎ እዚህ ሀገር ውስጥ ነው ያለው የትኛው ጋዜጠኛ ብሎ እዚህ ሀገር ውስጥ ነው ያለው የትኛው ፖለቲከኛ እዚህ ሀገር ውስጥ ሆኖ ነው ግን ይሄ ለፖለቲካው ተባሪ ያለ ነገር ላይ ቆይ እዚህ ሀገር ውስጥ ነው ብቻ አይደለም ለምሳሌ ለምሳሌ አብንን ነው ለምሳሌ አሁን ካሉ ፖለቲካ ድርጅቶች ውስጥ በጣም በስፋት ይሄን የፖለቲካ ምህዳር መስፋቱን በጣም ተጠቅሞ እየሰራ ያለ ድርጅት ነው የድርጅት ጉዳይ ኃላፊያቸው አብን ፌስቡክ ገጹ ላይ የለጠፈውን አንድ ጊዜ ያሳሰለው ነው ከ40 ሺህ ኪሎ ሜትር በላይ ተጉዣለሁ ያብንን ድርጅት ስራ ለመስራት ብሎ ነው በድሮ ያዲግ ጊዜ 40 ሺህ ኪሎ ሜትር አይደለም ከአዲስ አበባ ከወጣ በ3 ሰዓት አጅበ ነበር የምትመለሰው በጣም በጥንቃቄ ታይቶ እንቅስቃሴ ማለት ነው ይሄን ያህል ሰፊ እንትን በተፈጠረበት ሁኔታ ግን እሱ የለውጥ ፖለቲካ ባህሪ አይደለም ለምሳሌ 83 ላይ ምን እንደዚህ አይነት በጣም ሰፊ ነገሮች ነበር በፍጹም 83 ነው ይሄን አገናኘው ይሄን በሮል እንግዲህ ለምሳሌ 83 84 ላይ መጀመሪያ እርቀ ሰላም ተባለ አይደለም እርቀ ሰላም ተብሎ የነበሩ ተቋሚ ድርጅቶች ኦነግ ኦሬዲ እንትን ሽግግር መንግስት ውስጥ ገብቷል ስለዚህ የነበሩ ተቋሚ ኢዲሃቅ ነው አይደል በ83 84 ላይ የነበሩ ኢዲሃቅ ነው ስለዚህ ኢዲሃቅ አመራሮች ለእርቀ ሰላም ይምጡ ተባለ ለርቀ ሰላም መጡ ሀገር ቤት ለርቀ ሰላም ሲመጡ ሁሉም ታሰሩ ለርቀ ሰላም መጡስ ማለት ነው የግርማ ወልደ ጊዮርጊስ ልጅ ገነት ግርማ ሌሎችም የአፖስት የነበሩ ሰዎች የዛን ጊዜ የነበሩ ተቋሚ እነሱ ነበር ማለት ነው የኢዲያቅ ሰዎች በሙሉ ታሰሩ ከታሰሩ በኋላ እንደውም 2000 ዓመተ ምህረት ከሞላ በኋላ ራሱ የተፈታ አለ የማነ መሰለኝ ስሙ ካልተሳሳትኩ ኤኒዌይስ እና ምን ልልህ ነው አልነበረም የነበረው አንድ ፓርቲ ነው እንደዚህ ክፍት የነበረ ነገር ነበር የሚለው ነገር በርካታ እኔ ምናልባት እኔ ታዘብኩት ልንገር ያው በጣም በርካታ ምናልባትም አሁን ካለው የመገናኛ ብዙሃን ቁጥር በላቀ መጠን ህትመት ሚዲያ እንደነበረ ይታወቃል በቁጥር እንደዛ ብሎ የሚከራከሩ ሰዎችም አሉ ከዛ ባለፈ ተቋሚ የሚባሉ የሆነ ግን ሰዎች እነ ዶክተር በየነንም ቢሆን ከዚህ ከደቡብ የመጡ ፖለቲከኞችም በሚስር ነ ደረጃ መሾም ድረስ ተደርሶ ነበር የሽግግር ባህሪ ነው በሚል በኋላ ላይ ስርዓቱ ኦነግ ለምሳሌ ተቋሚ አልነበረም ኦነግ ለምሳሌ መንግስት ቃል አቀባይነትን ቦታ ይዞ ነበር ኦነግ ተቋሚ ነው ኦነግ ተቋሚ አልነበረም የሽግግር መንግስቱ አባል ነበር የሽግግር መንግስቱ መስራች አባል ነበር ይሁን ሽግግር መንግስት ነበር ሽግግር መንግስቱ በተለያዩ ድርጅቶች ነው የተቋቋመው አንዱ ድርጅት ሽግግር መከላከያ ሚኒስትር ኦነግ ነበር አንዱ የሽግግር መንግስት አካል ኦነግ ነው ሌላኛው የሽግግር መንግስት አካል ቲፒኤልኤፍ ነው ሌላኛው የማኑ አሁን በአዴፓ የሆነው ድርጅት ኢዲን ነው እንደዚህ ያሉ የሽግግር መንግስቱ አባላቶች ነበሩ ስለዚህ ህዋት ያመጣው ለዚህዎችን ለማቀፍ ሞከረ አይ ህዋት ብቻ ነው ያመጣው ዱዱሉ ከሞላ ደግሞ ህዋት መራሽ ነው ተብሎ ነው አሁን የሚወራው አይ አይደለም 83 ላይ የመጣው ነው የተለያዩ ታጣቂ ድርጅቶች ነበሩ በደቡብም በአፋርም በአማራ ክልልም የተለያዩ ታጣቂ ድርጅቶች ነበሩ ታጣቂ ድርጅቶቹ ልክ የኢሃዲግ ውስጥ ያሉ ታጣቂ ድርጅቶች ሲያሸንፉ ሽግግር መንግስት መሰረቱ ስለዚህ በወቅቱ የነበሩን ታጣቂ ድርጅቶች በሙሉ አካተቱና ሽግግር መንግስት መሰረተን አሉ የሽግግር መንግስቱ ተቋሚ የነበሩ ደግሞ ነበሩ ሽግግር መንግስቱ አካታች አይደለም ሽግግር መንግስቱ አግላይ ነው ምንም የሚሉ ደግሞ ተቋሚዎች ነበሩ እነዛን ተቋሚዎች የሽግግር መንግስቱ አተቀብሎ አስገብቶ ቢሆን አሳታፊ ነበር እንላለን
የሽግግር መንግስት ኮን ነዛ እንተናላችሁ ኢቭን ወደ ሀገር ቤት እንዲገቡ አልፈቀደላችሁ የገቡትንም አስራቸዋል ያ ነው ይሆነ ሚዲያዎች ነበሩ ግን 80ዎች ውስጥ ኮን እስር የተጀመረው አይደል ማለት ላይክ የጋዜጠኞች መታሰር የጀመሩ 80ዎች ውስጥ ነው በርካ ተገለዋል እንጂ ምን መታሰር ብቻ አይደል በዛ ደረጃ አሁን ያለው ለውጥ ከዛ ጋር ማነጻጸር በፍጹም ተገቢ አይደለም ኤኒዌይስ የኔ ፖይንት ምንድነው ይሄንን የፖለቲካ ስፔስ ዋይዝሊ መጠቀም ያስፈልጋል ማለት ለመንግስት አምባገነን መሆን ቀላል ነገር ነው መሳሪያው በእጁ ነው ያለው ወታደሩ በእጁ ነው ያለው አምባገነን መሆን ቀላል ነገር ነውና የሚፈልገው አምባገነን እንዲሆን እንድትገፋው ነው ባይ ዘ ወይ ለአምባገነን ፕሪቴክስት የሆኑ ነገሮች አሉ ላይክ ለምሳሌ ነጻነትን ተጠቅሞ ዋይልድ ከሆነ አንድ ድርጅት ወይም የተወሰነ ቡድን ለመንግስት በር እየከፈተለት ነው አምባገነን እንዲሆን ነው የዶክተር ብርሃኑ የድርጅታቸው አካል ዋይዝ የሆነው ከዚህ አንፃር ነው ስልጡን ነው ለማት የፈለጉት ከዚህ አንፃር እየተጠቀሙበት ነው ያለውን ስፔስ እየተጠቀሙበት ነው ብዬ ስለማስብ በትክክል እየተደራጁ ነው ለምሳሌ የፍቃድ የማሳወቂያ ምናምን በስርዓት ስለሚያስገቡ አዲስ አበባ መስተዳድር አብዛኛው የኢዜማ ስብሰባ የተካሄደው በየወረዳ የነበረው በመንግስት የወጣት የወረዳ ማዕከላት ነው አብዛኛው ስብሰባቸውን ያደረጉት ማለት ነው ምንም ችግር ሳይኖርባቸው ያንንም ማድረግ ይቻሉት ላይክ የሚፈልገውን ህጋዊ መስመር ተከትለው ስለሄዱ ነው ያንን ነው ስልጡን ነው ምናልባት የሳቸው ስልጡንነትን አንዳንዶች ከምን አንፃር ይመለከቱታል ካሁን መንግስት ጋር ሂዶ የመለጠፍና የተቃዋሚነትን ሐሳብ ትቶ እንደ ቲንክታንክ ሐሳብ አመንጭ አርጎ ፓርቲውንም ሳቸውንም የመመልከት ነገር አለና ከዛ አንፃር ስልጡንነታቸው ምን ድረስ ነው እንደ ፖለቲከኛ ስልጡናቸው ወይስ ሐሳብ አመንጭ ግሩፕ ላይ ተቀላቅለዋል አይ ወይ መቃወም የሚለው ነገር ትንሽ እንትን አለ ማለት እኛ ሀገር የተቃውሞ ፖለቲካ ሲባል ሁሉንም ነገር መቃወም ያለበት ተደርጎ ይወሰዳል እንትን ሰማያዊ የነበረ ማስተውሶ ነገር የመንግስት ጋዜጠኞች ይመጡና ያባይን ግድብ ተደግፋላችሁ አባይ መገደቡን ተደግፋላችሁ ብለ ይጠይቃሉና ለራሳቸው ፍሬም ለማድረግ ስለሚፈልጉ ነው አይ ምናምን ከተባለ ይሄው የአገልግሎት ማይፈልጉ ነው ይላሉ ኤኒዌይ ሰኝ አይ እንደውም ቦንድ ገስተናል እኮ እናንተ ገስታችኋል ምናምን ነል ነው አሁን ያለው ተቃውሞ የሚባል የተቃውሞ ፖለቲካ የሚባል ነገር ለምሳሌ መንግስት የፈለገውን ነገር ይሁን በብዙ ነገር አትቀበለው ችግኝ መትከል ምን ተቃውሞዋል ማለት የኢትዮጵያ ደን ሽፋን ከመጠን በላይ የተመናመነ ነው ያየር ንብረቷ እየተቀየረ ነው የዝናብ መቆራረጥና ሌሎች ነገሮች ከዚህ የተነሳ ነው የሚመጡት እዚህ ችግኝነት ከለሚለው ነገር መቃወም ምን ያስፈልጋልና ይሄንን ሁሉ መቃወም ነው አንዳንዱ የተቃውሞ ፖለቲካ የሚመስለውና ዶክተር ብርሃኑ ለምን ይሄን አልተቃወሙ እንደዚህ አይነት ነገሮች በጎ ስራዎች ለምን አልተቃወሙ ከሆነ ለምን ይቃወማሉ አይ የህዝቦችን ምናልባት አሁን ያለውን የፖለቲካ ሂደት ተከታትሎ ሐሳቦችን መጠቆም ፓርቲው እንደ ፓርቲ ራሱን ማቅጣጫ ለምሳሌ ማድረግ ነበረባቸው አላደረጉም ለምሳሌ አንድ የዜጋን ፖለቲካ እንደሚያራምዱ ወገኖች ወይም ደግሞ ቡድን የሚያነሱትን ነው እኔም ያነሳል እንጂ እኔ በግሌ ራሴን ጥያቄ አልጠይቅም በነገር ላይ ምን ብለው ያነሳሉ ሰዎች መፈናቀል ሰዎችን መሞት ያያየ ለዜጋ የሚጨነቅ ለዜጎች ፍትህ የሚጨነቅ ፓርቲ አሁን ያለው ከዛፍ ደግሞ ግንቦት ሰባትም ለዘመናት ለዚህ አይነቱ ትግል ራሱን ሰዎች ያለው ሚል ፓርቲ ሰዎች መፈናቀል ሰዎች ሞት የአዲስ አበባ ጉዳይ ላይ ውዝግቦች ሲነሱ እንደውም የአዲስ አበባ ላይ ያለውንም ጉዳይ ህጋዊ አይደለም ብሎ እስከ መክፋት ድረስ ይሄ ባላደራ ነኝ የሚለውን ወገን እስከ መክፋት ድረስ ይሄደ ለፍትህ አልቆመ ሰው አስመስሎታል ብለው ቅሬታ ያቀርቡበታልና ከዛ አንፃር ነው ሳቸውንም ፓርቲያቸውም ላይ እሳቸው ነው ይዛቸው ድርጅት ውስጥ ያሉ ሰዎች ይመልሱ ግን ኤኒዌይስ እኔ ልልም ይችላል ምንድነው ለምሳሌ አዲስ አበባ ላይ ተነስተው የነበረው አብዛኛው ነገር በጣም እንት ነው ልክ አይደለም ተገቢ አልነበረ አንዳንዱ ፍጹም መሰረተ ቢስ የሆነ ክስ ነው ክሌም የነበረው ያንን አብሮ ተቀላቅሎ ማስጮም ተገቢ ነው ብዬ አላምንም እና ያንን አለማስጮሃቸው ለኔ ልክ ነው ለምሳሌ ቅድም ብያለሁ የዶክተር አብይ መንግስት ፕሮፖጋንዳ እየሰራ አይደለም ለዚህ ኮሙኒኬሽን መስራ ቤቱን ማፍርሶታል እውነቱን ያለውን እውነት ራሱ ለሰው አቅርቦ ማሳመን አልቻሉም ያላቸውን እውነት ለሰው አቅርቦ ማሳመን አልቻሉምና በዛ ምክንያት እንጂ ለምሳሌ አዲስ አበባ ውስጥ ያለውን እንትን የስልጣን መዋቅር ኦዴፓ ተቆጣጥሮ ይባላል አይደል ማንም ሰው አሁን እናንተ ጋዜጠኞች ናችሁ ሄዳችሁ አዲስ አበባ መስተዳድር ቼክ ማድረግ ትችላላችሁ ስልጣን አዲስ አበባ ውስጥ ያሉ ማንም የወረዳም የክፍለ ከተማም እንትን መዋቅር ውስጥ ያሉ ስልጣኖች የሚከፋፈሉት ከድሮ ጀምሮ አሁን ብቻ ሳይሆን በአራቱ ድርጅቶች ውስጥ ነው አራቱ ድርጅት ኮታ አላቸው
ለምሳሌ በከንቲባነት ካየ ምክትል ከንቲባ አራት ናቸው አይደል? ታከለው ማለት ዶክተር ሰለሞን ኪዳኔ ያለ እንዳወቀ አብጥ ያለ ከዛ ተስፋዬ በልጅክ መሰለኝ ካልተሳሳትኩ ልክ ይሄው አራቱ ያራቱ ሪጅስትንቱን ክፍለ ከተማው ላይ ይሄዳል አራት ናቸው ወረዳም ላይ ይሄዳል አራት ናቸው በዚህ መልኩ ነው ከታች እስከ ላይ የሚሄደው ማለት ነው አራት አራት ይሆን ነው የሚሄደው ከዛ ያንዳንዱ ቢሮክራሲ ላይ ያለውን ደሞ ስታይ በሊስቱን ኤግዛክትሊ ሆና ለሰውሰው በቁጥር ከፈለክ ሰጣሉ እያንዳንዱ መዋቅር ላይ ኮታው የሚበዛው ያዲፓ ነው ያዲፓ ስልጣን ይበዛል አዲስ አበባ ውስጥ ማለት ነው ደሊስት ደሞ ኢቲፒኤልኤፍ የመጨረሻው ላይ ያሉ መዋቅሩ ስታዩ ማለት ነውና ያንን እናልባት አውጥተው ኮሙኒኬት ማድረግ ያስፈልጉበት የራሳቸው ምክንያት ሊኖር ይችላል ግን እናንተ ጋዜጠኞች ናችሁ ማጥራት ትችላላችሁ አንዱ ሲነሳ የነበረው ነገር ኦዴፓ ስልጣኑ እየተቀለለ ነው አዲስ አበባ ውስጥ ነው አይደል ፕራክቲካሊ የትኛው ስልጣን እየተቀለለ ነው ይሄው እኔ ነገር ቁጥር ሄዳ አንተ ሪቼክ ማድረግ ይችላል የዛውክልና ጉዳይስ እዚሁ አዲስ አበባ መስተዳደር ላይ ከሄድ ምናልባት አንዱ መሰረታዊ የሚያከራክረው ጉዳይ መስተዳደሩ ላይ ያሉ ሰዎች ህጋዊ ውክልና የላቸውም ወይም ደግሞ ህገ መንግስታዊ ውክልና የሌላቸው ሰዎች እየመሩ ነው አንተም እንደምታዘበውና እሱስ እንዴት ነው እሱም ራሱ ልክ አይደል ህጋዊ ውክልና የላቸው የሚለው ነገር ራሱ ልክ አይደል ሁለት ነገር አለ አንደኛው ከሌላ ቦታ ነው መጥቶ የተሾመብን የሚል ነገር ነው የሚነሳው እሱ ደግሞ የትኛውም የኢትዮጵያ ከተሞች ውስጥ ያለ ነው ለምሳሌ የባህር ዳር ከተማ ከንቲባ የባህር ዳር ሰው አይደል አሁን እሷቱን አቱን አላቀም ግን እዚህ አሁን ቢሾፍቱ እዚህ ቅርብ ራሱ የጅማ ሰው ነበረች እኔ እስከማስተውሰው ከንቲባው እንጂ ቢሾፍቱ ሰው አይደለችም ያዲግ ነው የሚሾመው ከንቲባ እኛ መርጠን ምናምን አይደለም የታወቀ ነገር ነው አይደለም ከንቲባው ጠቃሚ ስለሆነም እኛ አልመረጥም አይደል ያዲግ ራሱ ነው እየሾመ የመጣው የሀገሪቱን ከተሞች በሙሉ ከንቲባ የሚሾመው ያዲግ ነው ስለዚህ አዲስ አበባ ላይ ብቻ ሲደርስ የተለየ ነገር የምናነሳበት ምክንያት አይታየኝም አንድ እሱ ነው ሁለተኛው ከማሟያ ምርጫ ጋር ተያይዞ ውክልና ጊዜው አብቅቷል ምክር ቤቱ የሚባለው ነገር እሱ በህጉ መሰረት ባይዞ የአዲስ አበባ ምክር ቤት ተጠሪነቱ ለጠቅላይ ሚኒስትሩ ነው በህጉ መሰረት ኢቭን ጠቅላይ ሚኒስትሩ ምክር ቤቱን ማፍረስና መበተን ሁሉ ይችላል ስልጣናቸው እስከዚህ ድረስ ነው ያለውና ከህግ ውጪ የተጠቀሙት ስልጣን የለም ጠቅላይ ሚኒስትሩ በህጉ ማዕቀፍ ውስጥ ሆኖ ማራዘም ይቻላል ስለዚህ ሁለት ጊዜ አራዝሞታል እኔ እስከማቀው ማለት ስልጣኑን የሚያራዝመው የተወካሽ ምክር ቤት ነው እንደምታውቁ የአዲስ አበባ ምክር ቤት ተጠሪነቱም በህገ መንግስቱ ለጠቅላይ ሚኒስትሩ ነው ለተወካሽ ምክር ቤት ጭምር ነው የተወካሽ ምክር ቤት በኢትዮጵያ ህዝብ ተወካሽ ምክር ቤት በህገ መንግስት ደረጃ የአዲስ አበባ ምክር ቤትን ስልጣን የማራዘም ህገ መንግስቱ አይደነጋጌ የለውም አይ በህገ መንግስት ደረጃ ማለት ላይክ ከህገ መንግስቱ ጋር እንዴት ነው ያስቀምጡ ጉዳይ ለምን መሰለያ ነው ያያዝኩልህ የኢትዮጵያ ህዝብ ተወካሽ ምክር ቤት ስልጣን ማራዘም መብት በሌለው ሁኔታ ላይ አዋጅ ለምን አራዘመ ነው የአዲስ አበባ ቻርተር ኮ ነው የሰጠው አይደል ይሄን ከአዲስ አበባ ጋር የተያዘውን ነገር የሚመለከተው የቻርተር አዋጅ ነው አይደል ግን ከህገ መንግስቱ ነው የሚቀዳው ቻርተሩ ከህገ መንግስቱ ነው የሚቀዳው ስማ ግልጽ ነው ለምሳሌ ቻርተሩ ላይ ግን ከድሮም ኮ ነው አሁን አይደል የተቀመጡ እንትኖች አሉ በእንደዚህ ሁኔታዎች ማራዘም ይችላል ተብሎ ቻርተሩ ላይ የተቀመጡ ነገሮች አሉ። አዲስ የመጣም ነገር አይደለም። ለምሳሌ 97ን ጉዳይ እንውሰድ። 97 ላይ ብርሃነ ደረሳ ባላደራውን የተረከቡበት መንገድ ምክር ቤቱ ተበትኖ ነው። ምክንያቱም ምክር ቤቱ ህገ ማውጣትና ከዛ በኋላ ባሉ ጉዳዮች ላይ ተሳታፊ መሆን ስለሌለበት ቅንጅት ካሸነፈ በኋላ ያኮ ይለያል ታዲያ። ያ ምንድነው? የስልጣን ዘመን ማብቃት ነው ሁለቱም ጉዳይ ያመጣው። አይ የስልጣን ዘመን ማብቃት ሳይሆን ያኛው ሌላ አካል ተመረጠ። ህዝብ የሚደግፈው ሌላ አካል ተመረጠ በቃ ያኛው ስልጣኑን ጨረሰ ይመጀመሪያው ጨረሰ ሳይሆን ሌላ አካል ተመረጠ በቃ ሌላ አካል ተመርጦ ስልጣኑን ወሰደ ሌላ አካል ያ ስልጣኑን የወሰደው አካል በህዝቡ ይሁንታውን የሰጠው አካል ግን ስላልተረከበ ወይም እስር ቤት ስለገባ ቫኩም ተፈጠረ ፓወር ቫኩም ተፈጠረ ስለዚህ መጫስ ከሄድና ህዝብ የሚፈልገውን ድጋሚ እስኪመርጥ ድረስ ባላደራ ተቋቋመ ምክንያቱም ቫኩም ስለነበር ቦታው ማለት አሁን እኮ ቫኩም አይደለም ሰዎች አሉ ያሉትን ሰዎች ኤክስቴንድ ላይ ተደረገ አሁንም ያለውን ስልጣን እንጂ በመርጫት ሆነ ለማስተማመት አይደለም ሰዎቹ የተመረጡት ከተመረጡበት ጊዜ በላይ ከሕገ መንግስቱ ውጭ እንዲያገለግሉ እየተፈቀደላቸው ነው አዲስ አበባ ምክር ቤት አባላት እኮ አይ አይደለም ስለ አዲስ አበባ ምክር ቤት አባላት እኮ ሕገ መንግስቱ አይደለም የሚያወራው አዲስ አበባ ቻርተር አዋጅ ነው የሚያወራው የቻርተር አዋጅ ነው የሚያወራው ሕገ መንግስቱ ሳይሆን የቻርተሩ አዋጅ ነው የሚያወራው
እሺ ለወድ ለሽ ጉዳችን ይደጋ መንግስቱም ስለሚያነሳው ነው ህገ መንግስቱ ያድሳማ ምክር ቤት እንደዚህ ዋቀላል ከዛ በኋላ ደግሞ ተጠሪነቱ ለታውካሽ ምክር ቤት ይሆናል ይላል የፌደራል ህገ መንግስት ስለዚህ ተጠሪነቱ ህገ ቻርተርም ቢሆን ቻርተሩን ተጠሪነቱ የሚመጣው ከህገ መንግስቱ ስለሆነ ያገሪቱ ህጎች የበላይም ህገ መንግስቱ ስለሆነ ህገ መንግስቱ ተፈጽሟል ብሎ የሚያነሱ ወገኖችን ክርክር ነው ያቀረብኩል እኔ እስከማቀው የሚነሳው ክርክር የቻርተ አዋጁ አልተከበረም ነው እንጂ ከህገ መንግስቱ ጋር አዲስ አበባን ጉዳይ እስከሆነ አላየሁም ባልደራስ ከህገ መንግስቱ ጋር ሳይገናኙ አላየሁም እሺ ወደ ሌላ ጉዳይ እንለፍ ከፌደራል ስርዓቱ ጋር በተያያዘ ሁለት አይነት አመለካከቶች አሉ አንዳንዱ ፌደራል ስርዓቱ በአግባቡ አልተተገበረም ስለዚህ አሁን ያለው ጥያቄ የፌደራል ስርዓቱን በእውነተኛ መንገድ ላይ መተግበር ፍላጎት ነው ያለው ብለም ሐሳብ ይሰነዝራል አንዳንዱ ደግሞ ምን ይላል አይ ፌደራል ስርዓቱ ተፈቱ ነው ወደቀ ነው ለዚህ የሚያበቃን እሱ ነው ብሎ የሚከራከሩ ወገን አለና ያስፔድ ከዚህ አንፃር የትኛው ሐሳብ ወሃ ያነሳል ብለ ታምናለህ? ፌደራል ስርዓቱ ተግብሯል ብያለሁ አሁን እሱ መተግበር አለበት የለበትም ሌላ ኢሹ ነው የሚሆነው ግን ፌደራል ስርዓቱ ወረቀት ላይ እንዳለው በትክክል ተግብሯል ብያለሁ ቅድም ያነሳሁት ነው ለፌደራል ለብሔራዊ ክልላዊ መንግስቶች የተሰጠው ስልጣን በትክክል ኤክሰርሳይዝ አላደረጉትም የፌደራል መንግስቱ እንደፈለገ ነበር ጣልቃ የሚገባው ማዕከላዊ አስተዳደር ነበር የነበረው ባጭሩ በጉልበት ኢቭን የክልል እንትኖችን የሚሾሙ የፌደራል መንግስቱ ነበር የሚታወቅ ነገር ነው በግልጽ በጣም ጣልቃ ይገባ ነበር እና እውነተኛ ፌደራሊዝም ተተግብሯል ብዬ ማመን አልችልም በነገራችን ላይ ፌደራል ስርዓቱ አቢዩስ ተደርጓል ማለት ይሄ ከፋፍሎ ለመግዛት ተጠቅሞበታል ይሄ ምንም ግልጽ ነገር ነው ግን ከፋፍሎ ለመግዛት ተጠቅሞበታል አሁን አቢዩዝ አድርጎታል ማለት ወረቀት ላይ የነበረው ነገር ስህተት ነው ማለት አይደለም ወረቀት ላይ የነበረው ነገር ስህተት ነው ብዬ አላስብም በትክክል ቢተገበር ምናልባት አሁን የተፈጠሩ ችግሮችም ላይ ፈጠሩ ችግሮች ነበር ብዬ አስባለሁ ምክንያቱም አሁን የተፈጠሩ ጥያቄዎች አብዛኛው እኮ ከዛ የሚመነጩ ናቸው አይደል ለምሳሌ የኦሮሞ ፕሮቴስታንት ካየ የአማራ ፕሮቴስታንት ካየ በክልላችን ሌላ አካል ጣልቃ እየገባ ነው ራሳችን በራሳችን እየተራደርን አይደለም የሚል ይዘት ነበራቸው ጥያቄዎቹና እንደውም በትክክል ቢተገበር ኖሮ የተፈጠረው ችግር ላይፈጠር ይችል ነበር የሚል እምነት አለኝ ሌላው ግን የፌደራል ስርዓቱ ሰዎች ኔጌቲቭ ኢንዳይሱም ተደርጓል ማለት በመንግስት በኩል በተለይ በትክክል ካለ መተግበሩ ውጪ አቢዩዝም ስላደረገው ኔጌቲቭ ኢንዲታይ ተደርጓል ለምሳሌ አሁን ያለው የፌደራል ስርዓት ሰዎች እንዴት ነው የሚያዩት የሆነ ክልል አጥሮ ይቀመጣል አንድ ወገን ከዛ በኋላ በክልል የሚገባ ብሎ በክልሉ በራሱ ክልል ፈራጅ ቆራጭ አይነት ነገር ነው ግን በፍጹም ህገ መንግስቱም እንደዛ አይደለም የፌደራል ስርዓቱም እንደዛ አይደለም የሚለው ለምሳሌ ስለ መሬት የሚያወራው ህገ መንግስታችን ምንድነው የሚለው መሬት የሁሉም ብሔር ብሔረሰቦች የጋራ ንብረት ነው የሚለው ቃል በቃል ኮት ያረጋግጥልኝ የሁሉም ብሔር ብሔረሰቦች የጋራ ንብረት ነው ማለት አማራ ክልል ላይ ያለ መሬት ወይም ባህር ዳር ላይ ያለ መሬት ወይም ባህር ዳር ወይም ደግሞ ነቀምት ወይም ደግሞ መቀሌ የኦሮሞም የአማራውም የጉራጌውም ንብረት ነች ልክ እንደዚሁ ነቀምትም የሁሉም ንብረት ነች ባህር ዳርም የሁሉም ንብረት ነች ህገ መንግስቱ ይሄን ነው የሚለው ህገ መንግስቱ ብቻ አይደለም የክልል ህገ መንግስታትም ይሄን ነው የሚሉት ለምሳሌ የኦሮሚያን የክልል ህገ መንግስት ብታዩ አንቀጽ 4 ላይ ምንድነው የሚለው የክልሉ ነዋሪዎች ይላል የክልሉ ነዋሪ ማለት በክልሉ የሚኖር ማንኛውም ህብረተሰብ ነው የሚለው አይደል ማለት ለምሳሌ እኔ ኦሮሚያ ክልል ውስጥ ሄጄ የሚኖር ከሆነ ለምሳሌ ከምኖርበት መልቀቂያ ይሺ እዛ ሄጄ መታወቂያ አውጥቼ የምኖር ከሆነ የክልሉ ነዋሪ ነው ከዛ በኋላ ምንድነው የሚለው ስለ መሬት ሲያወራ የክልሉ መሬት ባለቤት የክልሉ ህዝብ ነው ይላል የክልሉ ህዝብ which means የክልሉ ውስጥ የሚኖር ማንኛውም ሰው ጉራጌውም አማራውም ትግሬውም የክልሉ መሬት ባለቤት የክልል ህገ መንግስትም የፌደራል ህገ መንግስትም ይሄን ነው የሚለው ከነዚህ ውስጥ የተቃረነው በአጠቃላይ የክልል ህገ መንግስቶችን ማየት ይችላል የአንድ ክልል ህገ መንግስት ብቻ ነው እሱም የቤንሻንጉል ክልል ህገ መንግስት ብዙ ጊዜ ተነግሯል ችግር አለበት እየተባለ ምክንያቱም የክልሉ መሬት የከሌ ብሔር ነው ይላል ሌሎቹ በሙሉ ክልል ህገ መንግስታት ግን ከዚህ ውጭ ነው የክልሉ መሬት የክልሉ ነዋሪ በሙሉ ነው የሚሉት እና ይሄ ግን ፕሮፓጌት አልተደረገም በዚህ መልኩ እንዲነገርና በደንብ ሰው በዚህ መልኩ እንዲያውቀው ግን አልተደረገም ምክንያቱም ለመከፋፈል አይመችም ነበር እንደዛ ማድረጉ እንጂ ወረቀት ላይ ያለው ግን እንደዚህ ነው የሚለው ስለዚህ ይሄ ከሆነ እኮ ምንጣላበት ነገር አይኖርም ነበር ያ ክልሉ ነዋሪ ራሱን የማስተዳደር መብቱ ከተከበረለት ክልሉ ውስጥ ማንንም ሰው የመንቀሳቀስ ሀብቴ ማፍራት ንብረቱ ከተከበረለት ምንም የጣላ ነገር አይኖርም ነበር ግን ፕሮፓጌት የተደረገው በሌላ መልኩ ስለሆነ እንጂ ወረቀት ላይ ያለው ነገር ቢተገበር ስህተት አለው ብዬ አላስብም እዚህ ፌደራል ስርዓቱ ላይ ጥያቄ በማቅረብ በኩል
በጣም ሰፊውን ቦታ ሚይዙት ያማራ ሊቃናቸውና እዛ አካባቢ ከቆየን አይቀር እንደው ያማራ ብሔርተኝነት እንቅስቃሴ ላይ የተለያዩ አስተያየቶች እንዳሉ ይታወቃልና ያማራ ብሔርተኝነት እንቅስቃሴ ከየደበት ካለው መንገድ አንጻር ምን ታዘብኩ? እስቲ ከዛ በፊት አንዳንድ መነሻዎችን ማንሳት ፈልጋለሁ። የአሁን ያለው ፌደራሊዝም ጽንሰ ሐሳቡ ኳሊሊን የተቀዳው ይባላል አይደል? ኳሊሊን የሳይንት አማራ ነው እንደምታውቀውና በፊት የነበረው ይሄ የተማሪዎች ትግል ጋር ተያይዞ የመጣው ናሬቲቭ ማለት የኢትዮጵያ ብሔር ብሔረሰቦች እና የብሔሮች ባህሎች ቋንቋዎች ወዘተ ተጨቁነዋል በገዢ መደብ በአንድ ብሔር ሳይሆን በገዢ መደብ ተጨቁነዋል የሚለው ትርክት ናሬቲቭ በመጥፎ በሆነ መንገድ በተወሰኑ አካሎች ተወስዷል። ለምሳሌ ዋለልኝ የኢትዮጵያ የብሔር ብሔረሰቦች እስር ቤት ነበረች ሲል አማራ የሚባለው ብሔር ተነስቶ የኢትዮጵያን ብሔሮች እስር ቤት ውስጥ ከቷል የራሱን ባህል በነሱ ላይ ጭኗል ይላል አይደለም። እንደዛ አልነበረም የዋለልኝ ኢንቴንሽን ከሆነ የራሱን ብሔር እንደዛ ብሎ ለጥቃት የሚያመቻች ማንም ስለማይኖር ማለት ነው። የዋለልኝ ኢንቴንሽን የነበረው የገዢ መደቡ እየጨፈለቀ ነው ሌሎችን የሚል ነበር። አሁን ያ ኢንቴንሽን ለክ የአማራ ብሔርተኞች ጋር ሲደርስ በጥሩ እንዳልተወሰደ ሁሉ ሌሎችን ጋር በጥሩ አልተወሰደ። ምን ማለት ነው? ለምሳሌ የአማራ ገዢ መደብ የሚለውና የአማራን ህዝብ የሚለውን ቀላቅሎ የወሰደ ብሔርተኛ አለ። ስለዚህ በቃ አማራ ገዢ መደብ ነበር ብሎ አማራ ጨቁኖኛል ወደሚል ወስዶት አማራ የተባለን በሙሉ በየቦታው በየክልሉ ለጥቃት የተጋለጡበት ሁኔታ ነበር። ስለዚህ እነዛ ሁኔታዎች የአማራ ብሔርተኛን ሪአክሽነሪ እንዲሆን አድርጎታል። ማለት አማራ ጨቋይ ነው ተብሎ ያ ነገር በመደረው ግን አማራ ጨቋይ ነው ያለ አልነበረም። የአማራ ገዢ መደብ ነበር ማለት አማራ ለምሳሌ አሁን የትግራይ ገዢ መደብ ነበር ባለፈው 27 ዓመት ብለ የትግራይ ህዝብ ተጠቅሟል ወይ የትግራይ ህዝብ ጨቁኖኛል ያልኩኝ አይደለም። የዛ አካባቢ ሰዎች ይበዛሉ ፓወሩ ላይ ማለት የዛ አካባቢ ሰው ተጠቅሟል ማለት እንዳልሆነ ሁሉ የአማራ ገዢ መደብ ነበር። የአማራ ገዢ መደብ አማራውን ጨምሮ አማራውን የአማራውን ህዝብ ጨምሮ ሌሎችን ጨቁኗል ማለት አማራ ጨቁኗል ማለት አልነበረም። ግን ይሄንን ሮንግሊ የወሰዱት ሰዎች በሁለቱም ሳይድ ስለነበሩ መጠቃቂያ ሆኗል፣ አማራን ማጥቂያ ሆኗል። ይሄ ናሬቲቭ አማራን ማጥቂያ ሆኖ ስለቆየ ያንን የዛ ሪአክሽነሪ ፎርስ ሲሆኑ አጥቂ የተባሉትን ሰዎች የራሳቸው አድርገው ክሌም ማድረግ ጀመሩ። ለምሳሌ ኃይለ ስላሴ የኛ ንጉስ ናቸው እንደዚህ ናቸው ብለህ አንድ አማራ ሪአክሽነሪ የምትሆነው ኃይለ ስላሴ ጨቁኖኛል የሚለውን አማራ ጨቁኖኛል ብሎ የሚወስድ ሌላ ፓወር ሲመጣ አንተም ሪአክሽነሪ ትሆናለህ። ይሄ ነገር ነው ልክ ያለው ነው። ግን ኃይለ ስላሴ ላጠፉት ጥፋትም ላለሙት ልማትም የሚጠየቅም የሚመሰገንም ህዝብ መኖር የለበትም። ኃይለ ስላሴ ራሳቸው የቻሉ ንጉስ ናቸው። ኢንፋክት ኃይለ ስላሴን ከስልጣን ለማውረድ መጀመሪያ የሞከሩት መንግስቱ ነውና ግርማሜ ነው ናቸው አይደል? ሁለቱም በብሔር ከሄድ ከአማሮች ናቸው። የሁለቱም መፈንቅለ መንግስት ደግሞ ያከሸፉት ሰዎች ኦሮሞዎች ናቸው። እነ ታደሰ ብሩ ጀጋማ ኬሎ የመፈንቅለ መንግስቱን ያፈረሱት ሰዎች ማለት ነው። ያ እንዳይሳካ ያደረጉት ሰዎች ደግሞ ኦሮሞዎች ናቸው። በኋላ ላይ ደግሞ ታደሰ ብሩ ደግሞ መፈንቅለ መንግስት ደግሞ ከግርማሜ ነው መንግስቱ ላይ በኋላ ደግሞ መፈንቅለ መንግስት ሲያደርጉ ደግሞ በዛኛው ሳይድ ያሉ ሰዎች አፍርሰውታል። ይሄ እንግዲህ በስልጣን ላይ በነበሩ ሰዎች መካከል የነበረ ሽኩቻ ነው። ይሄንን ወደ ህዝብ አውርደህ አሁን ላይ ኃይለ ስላሴ የኔ ንጉስ ነበሩ እንደዚህ ነበሩ ማለት ተገቢ አይመስለኝም። ምክንያቱም የኔ ንጉስ ከሚለው ማህበረሰብ የወጣም ሰው ነው አይደል? እሳቸው የተቃወሙ ኤሪስ ሮንግሊ ኢንተርፕሬት የተደረገው ነገር የአማራ ብሔርተኞችን ገፋፍቷቸዋል ብዬ አስባለሁ ሪአክሽነሪ እንዲሆኑ። አሁን ያለው ነገር ምንድነው? ሁሉንም መውሰድ ነው። ኃይለ ስላሴንም ሚኒሊክንም ሌሎቹንም ወስዶ እንኳን ደጋረግን አይነት ነገር ነው። እና ይሄ ሪአክሽነሪ ፎርስ የመጣው በዛኛው ሳይድ ደግሞ በኃይለ ስላሴ ጥፋት ወይም በሚሊክ ጥፋት አንድን ህዝብ በጅምላ ተጠያቂ የማድረግ ዝንባሌ ስለነበር ነው። እና በሁለቱም በኩል ያለው ነገር ስህተት ነው። የመጨረሻ ጉዳይ እናንሳ። አሁን ያለው ለውጥ
ትወደሳሽ ከመውረድ አንጻር ምናልባት በቢሮክራሲ መዋቅሩ ለውጥ እንዲያመጣ በማድረግ በኩል እስከታችኛው መዋቅር በመዘርጋት በኩል ችግሮች አሉበት ነው ብሎ የሚጽፉ የውጭ ጻፍት አሉና እሱ ደግሞ ለውጡን ዳር እንዳይደርስ ያደርጋል ብሎ ስጋታቸውን ይገልጻሉ። መጀመሪያ አንተም ስትገልጾ ከነበረው አሁን ያለንበት የነበረ ያለው መንገድ ጥሩ ነው ከሚለው ሐሳብ ጋር ይሄ እንዴት ያያይዘው ያለው ቢሮክራሲው በደንብ አለመቀየሩ። እስቲ አንደኛ ነገር የራሳሉ ይመስለኝ 14 ወር ነው ገና ይሄ ለውጥ ወደ የለውጥ አመራር ወደ ስራ ከገባ ገና 14 ወር ነው። በ14 ወር ውስጥ ብዙ ነገር ሆኗል እና ያ እነዛ ብዙ ነገሮች መሆናቸው ረጅም ጊዜ የቆየ አይነት ኢምፕሬሽን ይፈጠረብን ይመስለኛል እንጂ 14 ወራት ብቻ ናቸው የቆዩ። በ14 ወር ውስጥ ምን ማድረግ ይቻላል? እስቲ የዛሬ 14 ወር ተመልሰን የፖለቲካ ስሪ ለምሳሌ ሮድ ማፕ ይላሉ ብዙ ሰዎች የሚያነሱት ጥያቄ ፍላጎታቸውን በወረቀት ላይ ይሄን ለማስራት ይሄን ለማቀድ አስብ ያለው ብሎ ቢገልጹ ይላሉ ይለውጣ ይሉ ሮድማፕ ቢኖር ጥሩ ነበር ላሉ ኤኒዌይስ ግን ሮድማፕ አልነበረንም አሁን ያዘጋጀን ምንም ብለዋል መሰለኝ ሮድማፕ ሳይሆን አንድ ዶክመንት ያዘጋጀን ነው ያሉ ይመስለኛል አንተሳሳስኩ ኤኒዌይስ ሮድማፕ ቢኖር ጥሩ ነበር ሮድማፕ ይለን ኤኒዌይስ አማለት የለን ስለ ፈጽኩኝ የምናቀረው ሮድማፕ ይለን ድርጅቶች ሮድማፕ ይኖራቸው ይያስባሉ እኛ የምናቀረው ፐብሊኩ የሚያቀረው ሮድማፕ ይለን ኤንዌስ ግን በእነዚህ 14 ወር ውስጥ እኔ የዛሬ 14 ወር ተመልሰን የነበረንበት ሁኔታ ብናየው የፖለቲካ ስረኞችን መፍታት አፋኝ አዋጆችን ማስተካከል የሲቪክ አዋጅ የጸረ ሽብር አዋጅ የሚዲያ አዋጅ ወዘተ የሚባሉትን አፋኝ አዋጆች ማስተካከል የምርጫ ቦርድን ማስተካከል የሰብአዊ መብት ኮሚሽን ማስተካከል ከዛ ደግሞ የሚሊተሪ እና ጸጥታ ኃይሉን በአጠቃላይ ማስተካከል እነዚህ ስራዎች በ14 ወራት ውስጥ ይከናወናሉ ብሎ ለስብ የሚችል ሮማፕ ሊያወጣም የሚችል የነበረ አካል አይመስለኝም የነበረ አይመስለኝም ከዛሬ 14 ወር በፊት መለስብ ለምን የነበረበት ሁኔታ አሁን የጠቀስኩ ነገሮች ሁሉ በሂደት ላይ ናቸው ያሉት መንገራገጮች ይኖራሉ የሚያደናቅፉ ነገሮች ይኖራሉ መሃል ላይ ግን በተቻለ መጠን እየሄዱ ነው ያሉት ለምሳሌ አሁን የሽብር አዋጁ የተስተካከለ ነው ግን በሽብር አዋጁ ደግሞ አላግባብ የተጠየቁ ሰዎች አሉ በተወሰነ ደረጃ እነዚህ መንገራገጮች ናቸው መንገራ ስፒችና ወንጀለኛ መቅጫ ህጉ ላይ ያሉ ነገሮች ካሉ ሽብር ህጉ መነሳቱ አሁን ማፈል ላይ ተመሳሳይ ነገር ላይ ኖር ያደርጋል ግን አሁን ለምሳሌ የሽብር በሽብር ህጉ ዜጎች መከሰሳቸውን የሰብአዊ መብት ኮሚሽነራችን በፊት የነበረው የሰብአዊ መብት ኮሚሽነር መንግስት ያደረገውን ነገር ሲቃወም ስንት ተቃል እንዳይከሰሱ ለማድረግ ሞክራሉ ሰራሉ ብለዋል ውጤቱንም እናየው ይሆናል በሽብር የተከሰሱ ሰዎች ወይ ህጉ አንቀጹ ይቀየራል የሚከሰሱበት ወይስ ነው የሚለውን አብረን እናየው ይሆናል ግን መጀመሪያ ዲናውንስ ያደረገው የራሱ የመንግስት የሚመራው የሰብአዊ መብት ኮሚሽን ነውና ይሄንን ሁሉ አንድ ጨፍልቆ ምንም ነገር እንደሌለ መሰለ ያስፈልግም ግን እታች ድረስ አልወረደም ይቀራው በጣም ምስማማበት ነገር ነው ሌላው ነገር ደግሞ መርሳት የሌለብን እታች ያለው መዋቅር ስቲል ከአራቱ ድርጅቶች ውስጥ የተውጣጣ መዋቅር ነው አራቱ ድርጅቶች የሀዲግ ድርጅቶች በእኩል ደረጃ ለውጡ እንዲቀጥል ይፈልጋሉ የሚለው ነገር ራሱ ለራሳችን ነው የሚያቃለብ የመጨረሻ ጥያቄ ዛሬ ካለንበት ነባራዊ ሁኔታና ባለፈው 15 16 ወር የመጣንበት ነገር እንደተመለከተ ሰው በቀጣይ የኢትዮጵያ ጣፋንታ ምንድነው ብለህ ታስባለህ ወይስ የት እንደርሳለን ብለህ ትመኛለህ? መኛል መመኘት መናገር ግን አልችል ማለት መመኘት ይችላል እንደዚህ የኢትዮጵያ ፖለቲካ መገመት በጣም አስቸጋሪ ነው በጣም ቮላታይል ስለሆነ ዛሬ እንደዚህ ነው ስትለው ነገ እንደዛ ይሆናል የትኛው ምን ጋር እንደሚወርቅ ለመገመት በጣም አስቸጋሪ ነው ኤኒዌይስ ግን እኔ መመኘው ምርጫው በተባለበት ጊዜ የሚካሄድበት ምቹ አትሞስፌር ተፈጥሮ ምርጫ ትክክለኛ ፌር እና ፍሪ ኢሌክሽን ምርጫ ተደርጎ ህዝብ የተስማማበት ይመረጥና ከዛ እኛም ፎይ ነበር በተለያየ ጎን ሆነን እንትን መባባላችን ይቀርና ህዝቡም ይረፍ ትክክለኛ ነው እነዚህ ምርጫ ተደርጎ ህዝብ ለመረጠው አካል መንግስት ስልጣን ላይ ያለው አካል የሚቀጥል ሌላም አካል ይምጣ ተጨባብጠው በሰላም ነገሮች የሚያልቁበት ነገር እንዲሆን እመኛለሁ። ስለነበረን ጊዜ አመሰግናለሁ። የተከበራችሁ ተመልካቾቻችን የኤያስፔድ ተስፋዬ ጋር ነበር ቆይታ ያደረግነው። በቀድሞ ሰማያዊ ፓርቲ ውስጥ ተሳትፎ ከነበራቸው የወቅት ወጣቶች መካከል ተጠቃሽ ነው። አብረን ስለቆየን በጣም አመሰግናለሁ። አመሰግናለሁ።